በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 1 ምስጉን ነው በዝንጎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንበር ያልተቀመጠ ሰው የእግዚአብሔር ሕግ ብቻ ፍቃድ የሆነ፣ ሕጉንም በቀንና በሌሊት የሚያስብ። እርሱ በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራው ሁሉ ይከናወንለታል። ኀጥኣን እንዲህ አይደሉም፣ እንዲህም አይደሉም። ነገር ግን ንፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጎች በፍርድ ኀጥኣንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኀጥኣን መንገድ ግን ትጠፋለች። መዝሙር 2 ትንቢት ስለ ክርስቶስ። አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆቹም በእግዚአብሔር በመሲሁ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛም በጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያ ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምሁ። በተቀደሰው ተራራ በጽዮን ላይ የእግዚአብሔር ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛት እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሠሪ ዕቃም ትቀጠቅጣቸዋለህ። አሁን እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቈጣ። እናንተ ከጽድቅ መንገድ እንዳትጠፉ፣ ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አልዋት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽሁ፣ ከተቀደሰው ተራራውም ሰማኝ። እኔ ተኛው አንቀላፋውም፣ እግዚአብሔር አንስቶኛልና ተነሣው። ከሚከቡኝና በእኔ ላይ ከሚነሱ ከአእላፋት አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ በከንቱ የሚጠሉኝን ሁሉ መትተሃልና። የኀጥኣን ጥርስ ሰብረሃልና፣ ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። መዝሙር 4 እግዚአብሔርም በጠራው ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ፣ ይቅርም አለኝ፣ ጸሎቴን ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትን ለምን ትሻላችሁ? እግዚአብሔር በጻድቁ እንደ ተገለጠ እወቁ። እግዚአብሔር ወደ እርሱ በጮኽሁ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅም መሥዋዕት ሠዋ፣ በእግዚአብሔርም ታመኑ። በጎም ማን አሳየናል የሚሉ ብዙዎች ናቸውና። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታን ጨመርህ። ከስንዴ ፍሬና ከወይን ዘይት ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድረኸናልና
አቤቱ አንተ ብቻም በተስፋ አሳድረኸኛልና። መዝሙር 5 አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመኔን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና። በማለዳ ቃሌን ስማኝ፣ በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልን የማትወድድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። ዓመፀኞች በዓይኖችህ ፊት አይኖሩም። ዓመፅ አድራጊዎች ሁሉ ጠላ፣ ሐሰት የሚናገሩት ሁሉ ትጥላቸዋለህ። ደም አፍሳሹና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ። አንተም በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅ ምራኝ፣ ለጠላቶቼ መንገዴን በፊት አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው እንደ ተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገረ ሰሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳዳቸው። አቤቱ እነርሱ አሳዝነዋልና በአንተ የሚታመኑት ሁሉ ግን ደስ ይላቸዋል። ለዘላለሙ ደስ ይላቸዋል፣ በእርሱም ታድራለህ። ስምን የሚወድዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርካለህና አቤቱ እንደ አላባሽ ጋሻ ከለልኸን። መዝሙር 6 አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውኳልና ፈውሰኝ። ነፍሴ እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብ የለምና በሲኦልም ያመሰግንህ ማን ነው? በጭንቀቴ ደክሜያለሁ። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጡ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ ረጀው። ዓመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶአልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጐስቅሉም፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር 7 አቤቱ አምላኬ በአንተ ታመንኩ፣ አትጣለኝም። ከሚከቡኝ ሁሉ አድነኝና አውጣኝ። ነፍሴ እንደ አንበሳ እንዳይነጥቋት የሚያድንና የምታደግ ሳይኖር። አቤቱ አምላኬ እንዲህ ካደረግሁ ዓመፃ በእጄ ቢኖር። ክፉ ላደረጉብኝም ክፉ መልሼላቸው ቢሆን ጠላቶቼን ራቁቴን ይጣሉኝ። ጠላቴ ነፍሴን ያሳዳት ያገኛትም፣ ሕይወቴን በምድር ላይ ይርገጣት። ክብሬንም በትቢያ ያዋርደው። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ ተነስባቸው። አቤቱ አምላኬ ባዘዝከው ሥርዓት ተነስ። የአሕዛብ ጉባኤ ይከብብሃል። ስለዚህ ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ እንደ የዋህነትህም ይሁንልኝ። የኃጥአን ክፋት ያልቃል፣ ጻድቃን ግን ታቀናቸዋለህ። እግዚአብሔር ልቦናና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችም የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜ ጥፋትን አያመጣም፣ ባትመለሱ ግን ሰይፉን ይመዝዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጾቹን የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅን ጸነሰ፣ ኀጢአትን ወለደ። ጉድጓድም ማሰ ቆፈረም። ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል። ዓመፃው በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቁ መጠን አመሰግነዋለሁ።
ለልዑል እግዚአብሔር ስም እዘምራለሁ። መዝሙር 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምስጋና በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ። ስለ ጠላትና ግፈኛን ታጠፋ ዘንድ የጣቶችን ሥራ ሰማዮችን አንተ የሠራቸውን ጨረቃና ከዋክብትን እናያለን። ታስቦ ዘንድ ሰው ምንድነው? ትጎበኘው ዘንድ የሰው ልጅስ ምንድነው? ከመላእክት ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው። በእጆች ሥራ ሁሉ ላይ ሾምኸው፣ ሁሉም ከእግሮቹ በታች አስገዛህለት። በጎቹንም በሬዎቹንም ሁሉ ደግሞም የምድረ በዳውን እንስሳዎች፣ የሰማይንም ወፎች፣ የባሕርንም ዓሣዎች፣ በባሕር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9 አቤቱ በፍጹም ልቤ አመሰግንሃለሁ፣ ተአምራትን ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይታመሙ፣ ክብሬንም ከፊትህም ይጥፉ። ፍርዴና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋን ላይ ተቀመጥ። አሕዛብን ገሠጽ፣ ዝንጎች ጠፉ፣ ስማቸው ለዘላለም ደመሰስ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስ። ዝክራቸውንም በአንድነት ታጠፋለ። እግዚአብሔር ግን ለዘላለም ይኖራል። ዙፋኑን ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብን በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆኖአቸዋል። እርሱ በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሹ አትተዋቸውምና በጽዮን ለሚኖር እግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሩ። ደማቸው የሚመራመር እርሱ አስቦአልና የድሆች ጩኸት አልረሳምና። አቤቱ ይቅር በለኝ፣ ጠላቶች የሚያመጡብኝም መከራይ። ከሞት ደጃፎች ከፍ ከፍ የሚያደርገኝ ምስጋናን ሁሉ እናገር ዘንድ። በጽዮን ልጅ በደጆቿ በማዳን ደስ ይለናል። አሕዛብ በሠሩት በደላቸው ጠፉ፣ በዚያች በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኀጢአተኛ በእጆቹ ሥራ ተጠመደ። ኀጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔር የሚረሱ አሕዛብ ሁሉ። ድሃ ለዘላለም የሚረሳ አይደለምና፣ ችግረኞችም ተስፋቸው ለዘላለም አያጡም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብ በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም። አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምንስ ርቀህ ቆምህ? በመከራ ጊዜ ስለምን ቸል ትላለህ? በኀጢአተኛ ትዕቢት ድሀው ይናደዳል፣ ባሰቡት ተንኰላቸው ይጠመዳሉ። ኀጢአተኛ በነሱ ፍቃድ ይወሰዳል። ዓመፀኛ ይባረካል፣ ኀጢአተኛ እግዚአብሔርን አበሳጨው። እንደ ቁጣው ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገድ ሁሉ የረከሰ ነው። ፍርድ በፊቱ የፈረሰ ነው። ጠላቶቹን ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወክም፣ ክፉ አያገኘኝም። አፉ መርገምና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሻምቃል ያድናልም። ንጹዓንም በስውር ይገድል ዘንድ ዓይኖቹም ወደ ድሃ ይመለከታሉ። አፉ መርገምና ሽንገላን የተመላ ነው። ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድናልም። ንጹዓኑ በስውር ይገድል ዘንድ ዓይኖቹ ወደ ድሃ ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸምቃል። ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል።
ይስበዋልም፣ በወጥመዱም ያዋርደዋል። ይጎብጣል፣ ድሃውም በገዛ ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞ እንዳይ ፊቱም መለሰ። አቤቱ አምላክ ሆይ ተነስ፣ እጅ ከፍ ከፍ ትበል። ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። አንተ ድካምና ቁጣ እንድትመለከት ታያለህን? በእጅ አሳልፈ እንድትሰጠው እንግዲህ ድሃ በአንተ ላይ ተጣላን። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛና የክፉውን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረምራለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆቹን ምክር ሰማ፣ ጆሮም የልባቸውን ሐሳብ አዳመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙር 10 በእግዚአብሔር ታመኑ፣ ነፍሴ እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖቹም በስውር ይነድፉ ዘንድ አንተ የሠራውን እነሆ እነርሱ አፍርሰዋልና። ጻድቅ ግን ምን አደረገ? እግዚአብሔር በቤተ መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹ የሰው ልጅ ይመረምራሉ። እግዚአብሔር ጻድቁና ኃጥኡን ይመረምራል፣ ዓመፃን የወደዳት ግን ነፍሱን ጠልቶአል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ድን አውሎ ንፋስ የጽዋቸው ዕድል ፋንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወድዳል፣ ቅንነት ግን በፊቱ ታየዋለች። መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል፣ ታላቅ ነገር የምትናገረውንም ምላስ። ምላሳችንን እናበረታለን፣ ከንፈሮቻችን እኛ ናቸው። ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱ እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጎች በዙሪያው ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆችን አጸናሃቸው። መዝሙር 12 አቤቱ እስከ መቼ ፈጽመ ትረሳኛለህ? እስከ መቼ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘን እኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼንም አሸነፍኩ እንዳይሉ፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመንኩ፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔር አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል፣ በሥራቸው ረከሱ ጎሰቆሉም፣ በጎ ነገር የሚሠራት የለም።
አንድም እንኳን የለም። የሚያስተውል እግዚአብሔርን ይፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገር የሚሠራት የለም፣ አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው። በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቶአል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔር መፍራት በዓይኖቻቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኀጢአትን የሚሠሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችም ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 14 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነት የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኀጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን ባራጣ የማያበድር በንጹሐኑ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻምና። ፈቃድን ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፋንታዬና ጽዋዬ ነው። ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድን ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግናለሁ። ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔር በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴትን አደረገ። ሥጋዬ ደግሞ በተስፋ ያድራል፣ ነፍሴም በሲኦል አትተዋትምና። ጻድቅህንም በበስበስን ያይ ዘንድ አትተወውም። የሕይወትም መንገድ አሳየኸን። ከፊትህ ጋር ደስታን አጠገብከኝ፣ በቀኝ የዘላለም ፍስሐ አለ። መዝሙር 16 አቤቱ ጽድቄን ስማኝ፣ የልመኔንም አድምጠኝ። በተንኰለኛ ከንፈር ያልሆነ ጸሎቴን አድምጠኝ። ፍርዴን ከፊት ይወጣል፣ ዓይኖቼ ጽድቅን ያዩ። ዓይኖቼም ጽድቅን ይዩ። በሌሊት ጎበኘኸኝ፣ ልቤን ፈተንኸው። ፈተንከኝ፣ አመፃም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮቼ ቃል ጭንቅ የሆኑ መንገዶችን ጠበቅሁ።
ሰኮናዬ እንዳይናወጥ አረማመዴን በመንገድ አጽና። እግዚአብሔር ሰምቶኛልና እኔም ጮኽ፣ ጆሮውን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝ ከሚቃወማት የሚያምኑብህን የሚያድናቸው ቸርነትህን ግለጠው። እንዳይም ብሌን ጠብቀኝ፣ በክንፎች ጥላ ሰውረኝ። ከሚያጎሳቁሉኝ ኃጥአን ፊት ጠላቶቼ ግን ነፍሴን ተመልክቷት። ጠላቶቼ ግን ነፍሴን ተመለከቷት፣ አንጀታቸውን ቋጠሩ። አፋቸው ትዕቢትን ተናገረ፣ አሁንም አባረሩኝ ከበቡኝም። ዓይናቸውም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሳ አሰናክላቸው፣ ነፍሴንም ከጦር አድናት። ሰይፍ በእጅ ጠላቶቼ ላይ ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርኮ ሆዳቸው ጠገበች፣ ልጆቻቸውም ጠገቡ። የተረፋቸውን ለሕፃናቶቻቸው ተው። እኔ ግን በጽድቅ ፊትህን አያለው፣ ክብርህም በማየት እጠግባለሁ። መዝሙር 17 እንዲህ አለ። አቤቱ በኃይሌ እወድሃለሁ፣ እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ረዳቴ፣ መታመኜና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራው ጊዜ ከጠላቶቼ ድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴ በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠች፣ የተራሮች መሠረቶች ተነቃነቁ። እግዚአብሔር ተቈጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም። ጭጋግ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ። በንፋስ ክንፍም በረረ። መሰወሪያውን ጨለማ አደረገ፣ በዙሪያም ድንኳኑ። ውኃዎች በደመናዎች ውስጥ ቋጠሩ። በፊቱ ካለው ብርሃን የተነሣ ደመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔር በሰማያት አንጐደጐደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከተገሣጽ ከመዓት መንፈስ እስትንፋስ የተነሣ የውኆች ምንጮች ታዩ። የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ውኆች አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደልሁም። ፍርዱ ሁሉ ሁልጊዜ በፊቴ ነበረና ጽድቁ ከኔ አልራቀም። ከእርሱ ጋር ንጹሕ ሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕ ሰው ጋርም ንጹሕ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞች ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለሜን ያበራል።
በአንተ ከጥፋት እድናለሁና በአምላኬ ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው። የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው። መንገዴ ንጹሕ የሚያደርጋት፣ እግሮቼ እንደ ዋሊያ እግሮች የሚያበረታ፣ በከፍታ ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስን ቀስት አደረገ። ለደህንነቴም መታመኛ ሰጠኝ፣ ቀኝ ተቀበለኝ። ትምህርት ለዘላለም ያጠናኛል፣ የሚያስተምረኝም ተግሣጽ ነው። አረማመዴ በበታቼ ያሰፋ፣ ሰኮኔም አልደከመም። ጠላቶቼን አሳድዳቸዋለሁ፣ ይይዛቸዋለሁም። እስካጠፋቸው ድረስ አልመለስም፣ አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይል ታስታጥቀኛለ። በበላይ የቆሙትም ሁሉ በበታቼ ትጥላቸዋለ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አጡ። ወደ እግዚአብሔርም ጮኹ፣ አልሰማቸውም። በንፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይ ጭቃ ረግጣቸዋለሁ። ከሕዝብ ክርክር አድነኝ። የአሕዛብ ራስ አድርገህ ትሾመኛለህ። የማላቆ ሕዝብ ይገዛልኛል። በጆሮ ሰምተው ተገዙልኝ። የበዓል ልጆች ዋሹኝ። የበዓል ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬ ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል። አሕዛብም በታቼ ያስገዛልኛል። አሕዛብም በበታቼ ያስገዛልኛል። ከጥፎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙትም ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡም መድኃኒት ታላቅ ያደርጋታል። ቸርነቱን ለቀባው ለዳዊት ለዘሩ እስከ ዘላለሙ ያደርጋል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይን ጠፈር የእጁን ሥራ ያወራል። ቀን ለቀን ነገር ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ። እርሱ እንደ ሙሽራ ከእልፍኝ ይወጣል፣ በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። የእግዚአብሔር መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ከዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይልቅ ይጣፍጣል። በባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስተትም ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። ከልዩ ሰው ባሪያንም አድነው። ካልገዙኝ የዚያ ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአቴ ነጻለሁ። የአንደበቴን ቃል ያማረ ይሁን፣
የልቤ ሐሳብ ሁልጊዜ በፊቴ ነው። አቤቱ ረዳቴ መድኃኒቴም መዝሙር 19 በመከራ ቀን እግዚአብሔር ይስማ፣ በያዕቆብ አምላክ ስምም ይቆምልህ። ከመቅደሱ ረድኤት ይላክልህ፣ ከጽዮን ይቀበልህ። መሥዋዕትን ያስብልህ፣ ቁርባንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፍቃድን ሁሉ ይፈጽምልህ። በማዳን ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመና ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የተቀባው እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱን ይመልስለታል በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገሎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተስተካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራ ቀንም ስማን። መዝሙር 20 አቤቱ በኃይል ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮቹን ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ክብሩ ዕንቁ የሆነ ዘውድም በራሱ ላይ አኖርህ። ሕይወትን ለመነ ሰጠኸውም፣ ለረዥም ዘመን ለዘለዓለሙ። በማዳን ክብሩ ታላቅ ነው፣ ክብርና ምስጋና ጨመርህለት። የዘላለም በረከትን ሰጥተዋልና በፊትህ ደስታ ደስታ አሰኘዋለ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅ ጠላቶቹን ሁሉ ታግኛቸው፣ ቀኝም የሚጠሉን ሁሉ ታግኛቸው። ፊትህ በተቈጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ አውካቸው፣ እሳትም ትብላቸው። ፍሬያቸው ከምድር ዘራቸውም ከሰው ልጆች አጥፋ። ክፋትም በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለ፣ ፊታቸውን ለመዓት ጊዜ ታዘጋጃለ። አቤቱ በኃይልህ ከፍ ከፍ አልክ፣ ጽናትንም እናመሰግናለን እንዘምራለን። መዝሙር 21 አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኀጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑ፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብ ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ፣ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝ የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡት ፍሪዳዎች ያዙኝ። ለመንጠቅ እንደሚሸምቅ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴ መካከል ቀለጠ።
ኃይሌ እንደ ገል ደረቀ። ምላሴ በጉሮሬ ተጣጋ። ወደ ሞት ማፈር ወረድኩኝ። ብዙ ውሾች ከበቡኝ። የክፎችም ማኅበር ያዙኝ። እጆቼና እግሮቼን ቸነከሩኝ። አጥንቶቼ ሁሉ ቈጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ። በቀሚሴ ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህን ለወንድሞቼ ነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። እግዚአብሔር የምትፈሩ አመስግኑት፣ ያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱንም ከኔ አልመለሰምና፣ ነገር ግን ወደ እርሱ በጮኹ ጊዜ ሰማኝ። በታላቁ ጉባኤ ክብሬ ካንተ ዘንድ ነው። እርሱም በሚፈሩ ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም። እግዚአብሔር የሚሹት ሁሉ ያመሰግኑታል፣ ልባቸው ለዘላለም ሕያው ይሆናል። የምድር ዳርቾች ሁሉ ያስቡ፣ ወደ እግዚአብሔር የሚመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴን ስለ እርሱ በሕይወት ትኖራለች፣ ዛሬም ይገዛላታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወደው ሕዝብ እግዚአብሔር ያደረገውን ጽድቅ ይናገራሉ። መዝሙር 22 እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል። በዕረፍት ውኃ ዘንድ አሳደገኝ። ነፍሴም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ። በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባ። ጽዋ የተትረፈረፈ ነው ያረካኛልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረዥም ዘመን እኖር ዘንድ። መዝሙር 23 ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሱ የሚኖሩ ሁሉ። ዓለምም በእርሷ የሚኖሩ ሁሉ። እርሱ በባሕሮች መስርቶአልና በፈሳሾቹም አጽንቶአታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራስ ማን ይቆማል? ልቡ ንጹሕ የሆነ እጆቹ የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ። እርሱ እግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱ ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ ያዕቆብ አምላክ ፊት ትፈልጋለች። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙር 24 አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንኩ፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ፣ አንተን ተስፋ የሚያደርጉ አያፍሩምና።
በከንቱ የሚበድል ሁሉ ዘወትር ይፈሩ። አቤቱ መንገድን አመልክተኝ፣ ፍለጋንም አስተምረኝ፣ በእውነትም ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትርም አንተ ተስፋ አደርጋለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአት ስንፍኔን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ነው ጻድቅም ነው። ስለዚህ የሚሳሳቱትን በመንገድ ይመራቸዋል፣ ሌዋም ፍርድን ያስተምራቸዋል፣ ሌዋም መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑና ምስክሩን ለሚፈልጉ። አቤቱ ስለ ስምህ ብለህ ከኃጢአቴ ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔር የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔር ስም ለሚጠሩት ነው። ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮቼን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርገህ ማረኝ፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘን ብዙ ነው፣ ከጭንቀቴ አውጣኝ፣ ድካሜና መከሬኔ። ኃጢአቴን ሁሉ ይቅር በለኝ። ጠላቶቼ እንደ በዙ በግፍም ጥል ጠልተውኛልና። በግፍም ጥል ጠልተውኛል፣ ነፍሴን ጠብቃት አድናትም። አንተን ታምኛለሁና ልፈር፣ አቤቱ አንተን ተስፋ አድርጌያለሁና። የዋህነትና ቅንነት ተከተሉኝ፣ የዋሃንና ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል። መዝሙር 25 አቤቱ እኔ በየዋህነቴ እኖራለሁ፣ አቤቱ እኔ በየዋህነቴ እኖራለሁና ፍረድልኝ። እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤን ፈትን። ምሕረትህ በዓይኔ ፊት ነው። በማዳንህ ደስ አለኝ፣ በከንቱ ሸንጎ አልተቀመጥሁም። ከዓመፀኞች ጋር አልገባሁም፣ የክፎችም ማኅበር ጠላው። ከከዳተኞች ጋር አልቀመጥም፣ እጆቼን በንጽሕና አጥባለሁ። አቤቱ መሠዊያን እዞራለሁ፣ የምስጋናን ቃል እሰማ ዘንድ ተአምራቱን ሁሉ እናገር ዘንድ። አቤቱ የቤትህ ጌጥ የክብርህን ማደሪያ ቦታ ወደድሁ። ከኃጢአተኞች ጋር ነፍሴን፣ ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኰል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ፣ ይቅር በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዛ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጣላኝ ልቤ አይፈራብኝም፣ ሰራዊትም ቢከበኝ በእርሱ እታመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱ አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑ መሸሸጊያ ሰውሮኛልና፣ በዓለት ላይም ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርኩ፣ በድንኳኑም መሥዋዕት ሰዋው፣ እልልም አልሁለት። እግዚአብሔርን አመሰግናለሁ፣ እዘምርለታለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝም አድምጠኝም።
ልቤ አንተን አለ ፊትህን ፈለጉ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቆጥተህ ከባሪያ ፈቀቅ አትበል፣ ረዳትም ሁነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባት እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፍቃድ አትስጠኝ፣ የዓመፅ ምስክሮች ተነስተውብኛልና ሐሰትም የዓመፅ ራስ ነው። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔር ተስፋ አድርግ፣ በርታ፣ ልብህ ማጽና። እግዚአብሔርን ተስፋ አድርግ። መዝሙር 27 አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርድ ትሆናለሁ። በቤተ መቅደስ እጆችን ባነሳው ጊዜ ወደ አንተ የጮኽኩትን የለመኔን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት፣ ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ዓመፃ አድራጊዎች ጋር አትጣለኝ። እንደ ሥራቸውና እንደ አሳባቸው ክፋት ስጣቸው፣ እንደ እጆቻቸው ሥራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና አፍርሳቸው፣ አትስራቸውም። የልመኔን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬን ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሁ የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 28 የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኆች ላይ ነው፣ የክብር አምላክ አንጐደጐደ። እግዚአብሔር በብዙ ውኆች ላይ ነው፣ የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው፣ የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሰዋል። ተወዳጅ ግን አንድ ቀንድ እንዳለው ርኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል የምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎቹን ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውኃ ሰብስቦአል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይል ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙር 29 አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ስጮህ ይቅር አልኸኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድ ከሚወርዱት ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፍቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልሁ። አቤቱ በፍቃድ ሕይወቴን ኃይል ሰጠሃት። አቤቱ በፍቃድ ለሕይወቴ ኃይልን ስጣት። ፊትህን መልስ፣ እኔም ደነገጥሁ።
አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅንም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደህ ደስታ አስታጠቅኸኝ። ክብሬ እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለሙ አመሰግንሃለሁ። መዝሙር 30 አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅ ማስጥለኝ አድነኝም። ጆሮን ወደ እኔ አዘንብል፣ ፈጥነም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤት ሁነኝ። ኃይሌና መጠጊያ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚያች ወጥመድ አውጣኝ። በእጅህ ነፍሴን አደራ ሰጠሃለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱ ነገር የሚጠብቀውን ሁሉ ሁልጊዜ ጠላ። እኔ ግን በእግዚአብሔር ታመንኩ፣ በትድግና ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴን ከጭንቀት አድነሃታልና። በጠላቴ እጅ አልዘጋህብኝም፣ በሰፊ ስፍራ እግሮቼን አቆምክ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም ከቁጡ የተነሣ ታወከች። ነፍሴ ሆዴም ሕይወቴም በመከራ አልቋልና። ዘመኔም በጩኸት ኃይሌ በችግር ደከመ። አጥንቶቼ ሁሉ ተነዋወጡ፣ በጠላቶቼ ሁሉ ዘንድ ተሰደቡ። ይልቁንም በጎረቤቶቼ ዘንድ ለዘመዶቼ ማስፈሪ ሆንኩ። በሜዳ ያዩኝም ከኔ ሸሹ፣ እንደ ሞተ ሰው ከልብ ረሱኝ። እንደ ጠፋ ዕቃም ሆንኩ፣ በዙሪያዬ የከበቡኝን ድምፅ ሰምቻለሁና። በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ። አቤቱ እኔ ግን በአንተ ታመንኩ፣ አንተ አምላኬ ነህ አልሁ። ርስቴ በእጅህ ነው። ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህም በባሪያ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና ልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጻድቅ ላይ ዓመፃ የሚናገር የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩ ሰወርሃቸው። በሰው ልጆች ፊት የሚታመኑብህን አዳንሃቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረትህ በእኔ ላይ የተገለጠ እግዚአብሔር ይመስገን። እኔስ ከዓይኖችህ ፊት ተጣልኩ ብዬ ነበር። ስለዚህ ወደ እርሱ የጮኽኩትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትን የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ።